أملاك تلاقون نبي أسنستوت كبتوت سدتنيا يونسو كبتوت سدتنيا يونسو أجاستوت فرطويوت أمسو زابر شومستوت اندقنا وده قرص ملسو تلاق أدربو يملسو በመድራችን ላይ ከዚህ በኋላ የመደጋገፍ እጅ እንጂ የመከሳሰር ያቆመዋል አሜን አውጣ ወጣትናት ጉባኤ ስም ያለው ዘንዶ ነው ተደምጥሟል ነገሯን በትኛለሁ እሷን ደግሞ ሳብቼ አገር ለአገር በርቃና ሰጣታለሁ ያን አንከራትታታለሁ ያን 30 9 ሺህ ጥፋ ነው ይው ይወጣል ለነፍስ Yeah.